የኢትዮጵያ መንግስት በጎርፍ ለተጎዱ ሱዳናውያን የሰብዊ እርዳታ ድጋፍ አድርጓል የፌዴራል የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተመራ ከፍተኛ የሉካን ቡድን በጎርፍ ለተጎዱ ሱዳናውያን የሰብዊ እርዳታ ድጋፍ አድርገዋል የሉካን ቡድኑ ካርቱም ዓለም አቀፍ አውሮፕላን ማረፊያ ሲደርስ የሱዳኑ የውጭ ጉዳይ ተጠባባቂ ሚኒስትር ኦማር ቀመር አልዲን እስማኤል እና ሌሎች ከፍተኛ የመንግስት አካላት አቀባበል አድርገውላቸዋል አቶ ገዱ በሰብዊ እርዳታ ርክክቡ ወቅት ባደረ ያደረጉት ንግግር ወንድምና እህት የሆነው የሱዳን ህዝብ ያጋጠመውን ችግር ኢትዮጵያን እንደራሳቸው እንዲያዩት የሚያዩት መሆኑንና ይህንንም ሰብአዊ ድጋፍ በኢትዮጵያ ህዝብና መንግስት ስም ይዘው መምጣታቸውን ገልጿል የኢትዮጵያ ህዝብና መንግስት የጉዳቱ ሰለባ የሆኑ ሱዳናውያንን ለማቋቋም በሚደረገው ጥረት ከሱዳን ህዝብና መንግስት ጎን በመቆም አስፈላጊውን የሰብአዊ እርዳታ ድጋፍ ለማድረግ ሁሉ ጊዜም ዝግጁ መሆኑን አቶ ገዱ ድጋፉን ባስረከቡበት ወቅት ተናግረዋል የሉካን ቡኑ በጎርፍ አደጋ ጉዳት ለደረሰባቸው ሱዳናዊያን አገልግሎት የሚውል የተለያዩ መጠን ያላቸው የለስደራሽ አልሚ ምግብ ዱቄት መድኃኒት ስኳር የአልጋ አጎበር ና ሌሎችም ልዩ ልዩ ቁሳቁሶችን በመያዝ ነው ወደ ካርቱም እያቅን ነው ኢትዮጵያና ሱዳን ረጅም ኪሎ ሜትሮችን ድንበር ከመጋራታቸውን በተጨማሪ የሁለቱ ሀገራት ህዝቦች በባህልና በቋንቋ የተሳሰሩ ወንድምና ህዝብ በመሆናቸው መሰል ድጋፎች የሁለቱን ሀገራት ህዝቦች ይበልጥ ለማቀራረብ የጎላ ጠቀሜታ ይኖረዋልም ተብሏል በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል እንግዳችን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው አምባሳደር ስለመጡ እናመሰግናለን እናመሰግናለሁ ስለጋበዛችሁ መልካም ቀደም ባለው ዘገባችን የውጭ ጉዳይ ሚኒስትሩ አቶ ገዶ አንዳርጋቸው ለሱዳን ህዝብ የተደረገውን ድጋፍ እንዳስስ ነበርና አንድምታው ምንድነው ቀዳሚ ጥያቄ እናድርገው ይህ ቅድም እንግዲህ በዜናውንም ሲነበብ እንደተባለው ክቡር ሚኒስትሩም እዛ በስፍራ እንደገለጹት ይሄ ከፍተኛ ሉካን ቡድን በውጭ ጉዳይ ሚኒስትር ክቡር አቶ ገዱ የተመራ ሆኖ የኢፊድሪ የመከላከያ ሚኒስትር የተማጆርሽም ጀነራል አደም ሌሎችም ከፍተኛ መንግስት ኃላፊዎች የነበሩበት ነው ትልቁ አላማውን እንደምታው በጎርፍ ለተጎዳው የሱዳን ህዝብ ችግር ላይ ላለው ሱዳን ህዝብ ወንድምና ህት ህዝብ እርዳታ ለመስጠት ነው በእርግጥ ክቡር ሚኒስትሩ በግልጽ እዛ እንደነሱ እንደነገሯቸው የኢትዮጵያም የተለያዩ አካላት የተለያዩ አካባቢዎች በጎርፍ የተጎዳበት በርካታ ህዝቦቻችንም እንደዚ በጎርፍ የተፈናቀለበት ሁኔታ ቢኖርም ችግራችንን በራሳችን ለማቃለል የምናደርገው ጥረት እንዳለ ሆነው ባለን አቅም ለተጎዳው ህዝባችን የሱዳን ወንድምና እህት ህዝብም መርዳቱ ከሰባነትም አንጻር ከወንድማማችነትና እህት ማማችነትም አንጻር ከሩቅና ከቅርብ ዝምድና ወደፊት ልኖረን ከሚገባው ግንኙነትም አንጻር የሚመከር በመሆኑ ስለተመቸን ስለደላን ሳይሆን ይህንን ዝምድና ለመግለጽ የተሰጠ እርዳታ ነው እንግዲህ ይሄ በዛም ወገን ትልቅ አክብሮት የተሰጠው ነው ክቡር የውጭ ጉዳይ ሚኒስትሩ የተመራው የሉካን ቡድን ቅድም እንደተባለው ከውጭ ጉዳይ ተጠባባቂ ሚኒስትሩ ጋር እንደገና ከሀገሩ በላይ ምክር ቤት አለ ጀነራል ቡርሃን ከሳቸው ጋር ከምክትላቸው ጋር እንደገና ከሀገሩ ጠቅላይ ሚኒስትር ጋር ተገናኝቶ በዚህ ጉዳይ ላይ በግንኙነት ላይ ተነጋግሯል ዞሮ ዞሮ የክቡር ጠቅላይ ሚኒስትራችንን የክቡር ዶክተር አብይ አህመድን ሰላምታም ለነዚህ ከፍተኛ ሀገር መሪዎች አደርሷል ትልቅ አድናቆት ነው የተቻለው ለማለት ነው ምናልባት ሁለቱ ሀገራት እንደ ሀገርም ህዝቦችም እንደ ህዝቦች የሚያጋጥሟቸውን መሰል ችግሮች በጋራ ለመፍታት በትብብር ለመፍታት የሚደረገው ጥረት በራሱ ለሀገራቱ ግንኙነት የሚኖረው አስተዋጽኦ እንዴት ይገለጻል ይሄ ነው እንግዲህ አንድ የራስን ችግር በራስ ለማቃለ የሚደረገው ጥረት ምትክ የለውም ሁለት ደግሞ ተመሳሳይ ከሆኑ ጎረቤት ሀገሮች ጋር ከአካባቢ ወዳጅ ህዝቦች ጋር መንግስታት ጋር በመተባበር ደግሞ ችግርን በቃላ በጋራ ለመቋቋም ጥረት ማድረግ የትብብር መንፈስን ያሳያል የግንኙነት መጠናከር መንፈስን ያሳያል የዝምድናን ያሳያል ስለዚህ የትልቅ ተምሳሌት ነው የሚሆነው ትብብርን ራሱ ትብብር የእድገት መሰረት መሆኑን የመሻሻል መሰረት መሆኑን ችግርን ለማቃለል ከትብብር የበለጠ ምንም ነገር እንደሌለ መሆኑን ነው የሚያሳየው መልካም ሌላው አፍሪካውያን በተቸገሩ ጊዜ ኢትዮጵያ የምታደርገው የቆየ ድጋፍን የማድረግ ታሪክን መጥቀስ እንችላለን በተለያዩ ጊዜያት ማለት ነው ምናልባት አሁን ላይ ኢትዮጵያም ተመሳሳይ የጎርፍ አደጋ ችግሮች ደርሰውባታል ተመሳሳይ ችግር ሱዳን ላይ ሲከሰት ሱዳን ላይ ድጋፍ ተደርጓል እና ይህ የቆየውን ድጋፍ የማድረግ ታሪክን ከማስቀጠል በኩል የሚኖረው ነገር ምንድን ነው የምጽሻ ጥያቄ እናርገ ትክክል ነው ይሄ ትልቅ ጥያቄ ነው ኢትዮጵያ በታሪኳ ውስጥ ለአፍሪካውያን ወንድሞቿ ና ሄቶቿ ለአፍሪካውያን መሆኑ ራቅ ላሉትም ለአፍሪካ ህዝቦች ትልቅ እርዳታ ስታደረግ የነበረች ሀገር ናት ለአፍሪካ የነፃነት ተጋድሎ ከኢትዮጵያ የበለጠ አስተዋጽኦ ያደረገ የለም ባላት አቅም ማለት ለአፍሪካ ሰላምና መረጋጋትም እንደዚሁ ኢትዮጵያ ትልቅ እርዳታ ስሰጥ የነበረች ሀገር ናት በላይቤሪያ በቡሩንዲ፣ በሩዋንዳ አሁን በሶማሊያ በሱዳን ቀደም ሲል ደግሞ ለነፃነት የሚታገሉ የደቡብ አፍሪካ ሀገሮችን ነፃነት እንቅስቃሴ ሲደገፍ የነበረች ሀገር ናት አሁንም ይህን ተምሳሌት ነው የቀጠለችው ኢትዮጵያ ህን ስታደረግ ምላሽ ወደ አንድ ሰጧት አይደለም ከስብና እና የመነጨ ነው ከፍላጎት የመነጨ ነው ከውስጥ ካላት ጽኖ እምነት የመነጨ ነው ነገር ግን ሌሎችም አፍሪካን ወንድሞች እና እህቶች ይህንን ጉዳይ በዚሁ ደረጃ እንዲተገብሩ ፍላጎት አላት ለዚህም ደግሞ ምሳሌያዊ የሆነ ሚና ትጫወታለች ማለት ነው አምባሳደር ስለመጡና መረጃ ስለሰጡ እናመሰግናለን መልካም ቀን ይሆንላቸው እኔም አመሰግናለሁ መልካም ቀን ይሆንላቸው